የአፍሪካ ልማት ባንክ ባለፈው የፈረንጆች አመት የምስራቅ አፍሪካ ሀገሮች የምጣኔ ሀብት በአህጉሪቱ ካሉ ክፍላተ ኢኮኖሚዎች ጠንካራ እንደነበረ ገለጸ። አካባቢው መጠነኛ የመሰረታዊ መብት ጥያቄዎች የሚነሱበት አካባቢ ቢሆንም የተመዘገበው የምጣኔ ሀብት እድገት ጠንካራ የሚባል እንደሆነ የአፍሪካ ልማት ባንክ የምስራቅ አፍሪካ ቀጠና ዋና ዳይሬክተር አቶ ገብርኤል ንጋቱ ተናግረዋል። በቀጠናው ካሉ ሀገራት የኢትዮጵያ ምጣኔ ሀብት እድገት ተግዳሮት ያለበት እንደሆነ መናገራቸው ኢዜአ ዘግቧል። የተባበሩት መንግስታት ድርጅት በቅርቡ አውጥቶት የነበረው ሪፖርት ኢትዮጵያ ከምስራቅ አፍሪካ ሀገሮች ውስጥ ከፍተኛ ምጣኔ ሀብት እድገት ማስመዝገቧን መግለጹ ይታወሳል። ሪፖርቱ የምጣኔ ሀብት እድገቷ ከፍተኛ ቢሆንም በዜጎች የነፍስ ወከፍ ገቢ በአንጻሩ ከአካባቢው ሀገሮች በስድስተኛ ደረጃ ላይ መቀመጧን አመልክቶ ነበር።